በመድረኩ ላይ የተገኙት የከተማ አስተዳደሩ ገቢዎች ጽፈት ቤት ኃላፊው አቶ መንግስቱ ኃይሌ እንደተናገሩት የሚዛን አማን ከተማ ከሚያመነጨው ኢኮኖሚ ልክ ግብርን በአግባቡ እየሰበሰበ አለመሆኑን ተናግረው ይህንንም ለማስተካከል በትኩረት የተሰራ ይገኛል ብለዋል። እንደሚታወቀው ሚዛን አማን ትልቅ ከተማ ነው። እንደ ደቡብ ምዕራብ በጣም ትልቅ ከተማ ነው። ሁለተኛ የክልልም ከተማ ነው። የክልል ከተማ ሆኖ ነገር ግን መሰብሰብ ያለብንን ግብር በተገቢው እየሰበሰብን አይደለም። ያንን ባለመሰብሰባችን በተገቢው ትላልቅ ልማቶች እየተሰሩ አይደለም። ሚዛን አማን ከተማ አስተዳደር ከመሆኑ ጋር ተያይዞ ከክልል ወይም ደግሞ ከዞን የሚላክልን ምንም አይነት ትሬጀሪ ስለሌለን የምንከፍለው ግብር ለራሳችንና ለቤታችን ለልጆቻችን እንደሆነ አውቀን በትክክልና በታማኝነት ግብር እንድንከፍል ለማለት በተለይ በከተማው የሚገኙ ግብር ከፋዮች መካከል ከ5300 በላይ የሚሆኑት የደረጃ ሀምሮዋ ግብር ከፋዮች መሆናቸውን የተናገሩት አቶ መንግስቱ ይህንን በለት ሽያጭ ገቢ ግመታ በተገቢው በመስራት የከተማውን ገቢ ለማሳደግ በሚያስችል መልኩ እየተሰራ ነው ብለዋል። ከነዚህ በባለፈው 14 በጀት ዓመት ወደ 20 ሚሊዮን የሚጠጋ ብር ነው ሰብስበን የነበረው። አሁን ደግሞ ከፍ በማድረግ ፍትሐዊና ግልጸኛ የሆነ የቀን ገቢ በማጥናት 51 ሚሊዮን ብር በዚህ በጀት ዓመት እንሰበስባለን ብለን ነው ከግብ ያስቀምጥ ነው። ይህንንም ለማሳካት ደግሞ በየደረጃው ካሉ ከአደረጃጀቶች ጋር አመራር ጋር ከባለድርሻ አካላት ጋር ውይይቶችን አከናውነናል። የከተማ አስተዳደሩ ምክትል ከንቲባና የኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ስንታየሁ ጋይድ በበኩላቸው በከተማ አስተዳደሩ በለት ገቢ ግመታ ወቅት ያልተገባ ጥቅምን ለማግኘት የሚንቀሳቀሱ አካላትን በማጋለጥ ብልሹ አሰራሮችን በመከላከል በኩል ማህበረሰቡ የበኩሉን ሁሉ እንዲወጣ መልእክታቸውን አስተላልፈዋል። ከዚህ ቀደም የሚስተዋሉ የስነ ምግባር ችግሮች አሉ። መረጃ በመስጠት ተገቢ ያልሆነ መረጃ በመስጠት ንግዱ ማህበረሰብ በማደናገር የሚሰሩ ብልሽቶች አሉ። እንደዚህ እንዳይፈጠሩ አስቀድመን የባለሙያ ስልጠና በክልል የተሰጠበት ለዚህ ደግሞ ብቁ ናቸው የተባሉ ባለሙያዎች የተመዳመዱበት ያው ፍጹም ነው ተብሎ ባይወሰድም እንደዚህ አይነት ችግር ያልታየባቸው በተቋም ውስጥ በዲሲፕሊን የሚታወቁ ስርዓት ያላቸው ባለሙያዎች እንዲመለመሉ አድርገን በዚህ ስራ ውስጥ የሚሳትፉ ሰዎች ከሞላ ጎደል ለህዝቡ ቅርብ የሆኑ ለተቋሙ ቅርብ የሆኑ ማለት እንዲዚያት ብልሽትን በመታገል ደረጃ የሚታወቁ ጠንካራ ባለሙያዎች ናቸው የመለመል ነው። በለት ገቢ ግመታው ከሁሉም ዘርፎች የተውጣጡ አካላት ይሳተፋሉ ያሉት ምክትል ከንቲባው ፍትሐዊና ተአማኝነት ያለው ስራ እንዲሰራ ዝግጅት የተደረገ መሆኑን አስታውቀዋል። በንቅናቄ መድረኩ ላይ በሚዛን አማን ከተማ የሚገኙ የደረጃ ሀምሮሃ ግብር ከፋዮች ተሳታፊዎች ሆነዋል።